የትንሣኤ ዕለት ምንድን ነው የሆነው? ማን ድንጋዩን ያንከባልልልናል? የመግደላዊት ማርያም፣ የያዕቆብ እናት ማርያምና የሰሎሜ ጭንቀት ነበር። ሽቶ ሊቀቡት እንደ ወጉ ሬሳው ሊያሻሹ በማለዳው ፀሐይ እያወጉ ወደ መቃብሩ ተጓዙ። ደርሰው ሲመለከቱ ድንጋዩ ተንከባሎ አገኙት። ወደ መቃብሩ ውስጥ ሲዘልቁ ነጭ ልብስ የተጎናጸፈ ጎልማሳ በቀኝ በኩል ተቀምጦ ሲያዩ ተደናገጡ። እርሱ ግን አደንግጡ፣ የተሰቀለውን የናዝሬቱን ኢየሱስ ትፈልጋላችሁ? ተነስቷል፣ በዚህ የለም፣ እነሆ እርሱን ያኑሩበት ስፍራ እያለ አሳያቸው። ተነስቷል፣ አሜን። በፍጥረት ታሪክ ማንም አልተነሳም። ሁሉም በመቃብር ተከድነው በሳጥንና በግንዛት ታስረው አፈር ለብሰው አፈር ሆነው በስብሰው ተቀብረው ቀርተዋል። የየትኛውም ሃይማኖት መሪዎች መሐመድም ይሁን ጉተማ ቡድሃ፣ ባሃዩላም ይሁን ኮንፊሽየስ፣ የሽንቶይዝም ይሁን የባሃይ፣ የሁሉም እንደወጡ ቀርተዋል። የዋጣቸው መቃብር፣ የወጋቸው የሞት መውጊያ፣ የከደናቸው ድንጋይ የውሾን ነገር ያነሳ ውሾ ነው እንዲባል ጸጥ ረጭ ብለው እስከ ዛሬ ሳር በቅሎባቸዋል። ዛፍ አድጎ አርጅቶባቸው ጉቶ ለታሪክ ቀርቷል። አሁን ወደ ርዕሰ ልሂድ። 46 ዓመትና 3 ቀን ያልታመነ ቃል የተፈጸመ ትንቢት። የትንቢቱ ቃል የማይመስል የነበረ ሊቃውንቶች የሳቱት የሃይማኖት አባቶች ያልገባቸው ተከታዮቹ ሐዋርያትም ቢሆኑ በእንዴት ይሆናል ሲጠራጠሩ የነበረ ነው። ግን ገና ከመጀመሪያው ከዓለም ጅማሬ በፊት በእቅድ የተያዘ ነበረ። ከዓለም ፍጥረት ጀምሮ በታረደው በግ የሕይወት መጽሐፍ ስሞቻቸው ያልተጻፈ እያለ ዮሐንስ በራእዩ የታረደው በግ የይሁዳ አንበሳ ጌታችን ኢየሱስ ክርስቶስ በእግዚአብሔር ፕላን ውስጥ እንደሚታረድና በሱ የሕይወት መጽሐፍ ስሞቻቸው የተጻፈ ሁሉ የዘላለማዊ ሕይወትን እንደሚወርሱ፣ ያልተጻፉት ግን ለአውሬው እንደሚሰግዱ ይናገራል። ፕላኑን ካየን ደግሞ ትንቢቱን እኔ በዘፍጥረት 3:15 ላይ ይጀምራል። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስን ይቀጠቅጣሃል፣ አንተ ሰኮናውን ትቀጠቅጠዋለህ። አዎ ራሱን ይቀጠቅጠዋል፣ መውጊያውንም ይነጥቀዋል፣ የሲኦልን መክፈቻ ቁልፍ ይቀበለዋል። ጠላት ኃይሉን በትንሣኤ ተነጥቋል። ጌታ የጠላትን ቁልፍ በትንሣኤው ኃይል ተቀብሎታል። በውሸት ከሰው ቢያስሩት፣ አሕዛባውያን ባለሥልጣኖች ፍርደ ገምድል ፍርድ ቢፈርዱበት፣ ገርፈው ቶርች ቢያደርጉት፣ ምድራዊውን የሥቃይ ሞት ቸንክሮ ቢገሉት፣ አልቻሉ ሊያስቀሩት። አሜን። እርሱንና የትንሣኤውን ኃይል እንዳውቅ ከመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ አለ ጳውሎስ። እውነቱን ነው። ወደ ሙታን ትንሣኤ ለመድረስ በሞቱ የምንመስለው ለዝሙት ስንሞት፣ ለስርቆት ስንሞት፣ ለወንጀል ስንሞት፣ ለሐሜት ስንሞት፣ ለክፋት ስንሞት፣ ለበቀል ስንሞት ወዘተ ነው። ለእነዚህ ስንሞት በውስጣችን ያለው አዲሱ ማንነታችን ትንሣኤ ያደርጋል። ትንሣኤው የኢየሱስን ማንነትና የተናገረውን ቃል ያረጋግጣል። ትንሣኤው የኢየሱስን የማዕዘን ራስነት ያረጋግጣል። ትንሣኤው በሞቱና በትንሣኤው የኃጢአታችን ዕዳ ሙሉ በሙሉ መከፈሉን ያረጋግጣል። ትንሣኤው የኢየሱስን የቤተ ክርስቲያን ራስነት ያረጋግጣል። ትንሣኤው የክርስቶስ ኢየሱስን በቃሉ መሠረት ተመልሶ መምጣትን ያበስርልናል። ትንሣኤው እንደ መልከ ጸድቅ ሹመት ለዘላለም ሊቀ ካህን ያለን መሆኑን ያረጋግጥልናል። አሜን። የትንሣኤው ኃይል የእሱ ሥልጣንና የኃይሉ ሙሉ ገቢር ውጤት ነው። በእሱ ትንሣኤ ኃይል
የኛ ቅድስና ተደግፏል። በሱ የትንሣኤ ኃይል የመንፈስ ቅዱስ መምጫ ጥርጊያ መንገድ ተጠርጎልናል። በሱ የትንሣኤ ኃይል የእኛ መንፈሳዊና አካላዊ ባህሪ ውስጣዊ ማንነታችን ለውጥ አድርጓል። እናም የትንሣኤው ኃይል የአዲስ ኪዳን ዋልታ፣ የአዲስ ኪዳን መሠረት ነው። መስቀሉ ደግሞ እግዚአብሔር ለእኛ ያለውን ፍቅር መግለጫና ትንሣኤው ደግሞ የእግዚአብሔር ታላቅ የኃይሉ ሥልጣን ሥራ ውጤት ነው። እናም በኢየሱስ ክርስቶስ ትንሣኤ ሞት ድል ተነስቷል። ሕይወታችን በሱ ትንሣኤ ለምልሟል። ፈሪሳውያን ቢስቱት፣ ሄሮዱሳውያን ባያውቁት፣ ሆሳህና ሆሳህና ብለው ከቀናት በፊት ዘንባባ አንጥፈው ቅኔ ተቀኝተው ቃል አጣክሰው ቢቀበሉትና ከጊዜ በኋላ ይሰቀል ይሰቀል እያሉ አረፋ ደፍቀው ቢክዱት፣ ወንጀለኛውንና ገዳዩን በርባንን ነፃ እንዲወጣ ክንዳቸው እስኪላቀቅ ቢፈክሩና ቢያስለቅቁት፣ ንጹሕንና ኃጢአት የማያውቀውን ጌታችንን አሳልፈው ለሞት ቢሰጡት፣ አልቻሉም ትንሣኤውን ሊያስቀሩት። እናም ትንሣኤው መዳናችን ነው። ትንሣኤው እውነታችን ነው። ትንሣኤው እምነታችን ነው። ትንሣኤው በቤዛው መንፈስ ቅዱስ የመታተማችን ቀዳሚ የምሥራች ነው። አሜን። ኢየሱስ ተነስቷል፣ አበቃው። ኢየሱስ ክርስቶስ የጌቶች ሁሉ ጌታ ነው። I'm not afraid to die.